27 ሴቶችን የተመለከተ የሳይኮሎጂ እውነታዎች። አንደኛ፣ ሴቶች እንደ አባታቸው ባህሪ ያለው ወንድ የበለጠ ይሰራሉ። የላቀ አእምሮ ብቃት ያላቸው ሴቶች በቀላሉ ፍቅረኛ ለማግኘት ይቸግራሉ። ቀለኛና በሚያስቋቸው ወንዶች ሴቶች ይመረቃሉ። በንግግር መሃል ሴቷ ከንፈሯን ከነካች በአካሏ ትኩረት ለመሳብ እየሞከረች ነው ማለት ነው። ባለመግባባት ሴት ልጅ ጥላው አንድን ወንድ ከሄደች ያችን ሴት ለመመለስ አስቸጋሪ ነው የሚሆነው። ሴቶች ክብራቸውን ለእውነተኛ ላልሆነ አፍቃሪ አለመስጠታቸው ከጾታዊ ግንኙነት ጋር በተያያዘ ዋነኛ ጸጸታቸው ነው። ሴቶች በጾታዊ ግንኙነት ጊዜ ስሜታቸውን መቆጣጠር ይከብዳቸዋል። ቦርጭ ባላቸው ወንዶች ሴቶች የመማረክ እድላቸው ዝቅተኛ ነው። ጥናቶች እንደሚያሳዩት ሴቶች ያፈቅረኛል ብለው እርግጠኛ ባልሆኑባቸው ወንዶች ይበልጥ ይመረቃሉ። ሴቶች ቁመታቸው ረዘም ያለ ወንድ የበለጠ ይመረቃሉ። ሴቶች ለፍቅራቸው ትልቅ ቦታ ይሰጣሉ፣ ስለ ግንኙነታቸው ይጠነቀቃሉ። ሴቶች ንግግርን ቀድሞ ለሚጀምር ወይም ተነሳሽነት ለሚያሳይ ወንድ የበለጠ ይሳባሉ። ድብቅ የሆኑ ሴቶች በይበልጥ ድብቅ ፈገግታ እና ጺም ባላቸው ወንዶች ይሳባሉ። ጥናቶች እንደሚጠቁሙት በእድሜ ገፋ ያለ አባት ያላቸው ሴቶች በእድሜ ተለቅ ላለ ወንድ ይሳባሉ። በተቃራኒው እንደዛው። ጥናቶች እንደሚያሳዩት ሰማያዊ ቀለም የሚለብሱ ወንዶችን ሴቶች ይበልጥ ይመረቃሉ። በተጨማሪም ቀይ ቀለም በሚለብሱ ሴቶች ወንዶች ይመረቃሉ። ሴቶች በሚያበስቋቸው ወንዶች ይበልጥ ይሰበራሉ። ይህ ማለት ተላከፉ እያልኩ አይደለም፣ ለከፋ እንደዛ ሳይሆን ብቻ ይለያል። ሴቶች ትኩረት የሚሰጧቸውን እንዲሁም ስለ እነርሱ እያንዳንዷን ነገር ለሚያውቅና ለሚያስታውሳቸው ወንድ ይመረቃሉ። በራስ የመተማመንና ስለ ራሳቸው ጥሩ የሚያስቡ ወንዶች በሴቶች ይበልጥ ተወዳጅ ናቸው። ክብደት ያላቸው ሴቶች ድብርት ውስጥ ባሉ ወንዶች ተወዳጅ ናቸው። ጥናቶች እንደሚያሳዩት ለረጅም ጊዜ አይን ለአይን የሚታዩ ሰዎች ጠንካራ ግንኙነትን ይመሰረታሉ። ሳይኮሎጂ እንደሚለው ከሆነ ከተቃራኒ ሶጣ ጋር ተቀጣጥራችሁ ያ ሰው ፊቱ መቅላት ከጀመረ ያ ሰው በእናንተ ተስቧል ማለት ነው። ብዙ የሚያስቁ ወንዶች ለሴቶች ማራኪ ሆነው ይታያሉ። በተቃራኒው ፈገግ የሚሉ ሴቶች በወንዶች ማራኪ ሆነው ይታያሉ። ቀጭንና ማዕከለኛ የሰውነት አካል ያላቸውን ሴቶች በይበልጥ ተመራጭ ናቸው ከወፍራም ሴቶች ይልቅ። ጥናቶች እንደሚያሳዩት ወንዶች ከትንሽ ጡት ይልቅ ተለቅ ያለ ጡት ይመርጣሉ። ጥናቶች እንደሚያሳዩት ሴቶች ከቆንጆ ወንድ ይልቅ ሀብታም በሆነ ወንድ ይመረቃሉ። ስለዚህ የአዳም ዘር ጠንክረ ስራ 27ኛውና የመጨረሻው ሴቶች የሚመርቃቸውን ወንድ ጋር ሲቀርቡ ይቅነጠነጣሉ። እንዴት አያችሁት? ሴቶች ከነዚህ ከተጠቀሱ ነጥቦች ትክክል አልሆነ ወይም ደግሞ ትክክል ነው ብላችሁ የምታስቡትን ኮሜንት ላይ አሳውቁኝ። በአጠቃላይ ቪዲዮ ከተመቻችሁ ላይክ፣ እንዲሁም ተመሳሳይ አይነት ቪዲዮዎች በቀጣይ እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን ኦን በማድረግ የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ አድርጉ። አመሰግናለሁ።